السلام عليكم ورحمة الله وبركاته አስደሳች ዜና ከሳውዲ አረቢያ የኢትዮጵያ ኤምባሲ ማስተዋቂያ ወደ ሀገር ለመመለስ ተመዝግበው ሊሲም ፓሲ ለማውጣትና አሻራ ለመስጠት እየተጠባበቁ የሚገኙ ዜጎች ከጉዞ ጋር በተያዘ ለጊዜው በቀይ ባህር በህገ ወጥ አቋርጠው ወደ ሳውዲ የገቡ ለሆኑና በህጋዊ መልኩ በሳውዲ ሲኖሩ ከነበሩ ወላጆች ተወልደው መኖሪያ ፍቃድ ያልወጣላቸው ህፃናት ያዙ ዜጎች ቅድሚያ ተሰጥቷቸው አገልግሎት የሚያገኙ መሆኑን እያሳወቀን ቀሪዎቹ ዜጎቻችን ማለትም በሐጅና ዑምራ እንዲሁም በዚያራ ቪዛ ወደ ሳውዲ የገቡና የቤት ሰራተኞችን ወይንም አሚላ መንዝሊያ በሚመለከት አገልግሎት የምታገኙ መሆኑን እናሳውቃለን። የአፋጣኝ አገልግሎትም እንሰጣለን ሲል ኤምባሲው ያሳውቃል። በመቀጠልም በትንሽ ደቂቃዎች መካከል የተለቀቁልን ከኤምባሲው አስደሳች ሆኑ ማብራሪያ ተሰጥቷል። በጅዳ ሹመሲ የስደተኞች ማቆያ የነበሩ ዜጎች ወደ ሀገር የመመለስ ስራ ተጀመረ። ወደ ሳውዲ አረቢያ ህጋዊ ባልሆኑ መንገዶች ሲገቡ ተይዘው ወደ ሳውዲ በተለያየ ቦታዎች በሚገኙ የስደተኞች ማቆያ ጣቢያ ውስጥ የሚገኙና ላለፉት ወራት ከኮሮና ወረርሽኝ ጋር ተያይዞ ወደ ሀገር መመለስ ያልቻሉ የነበሩ ዜጎችን በስፋት ወደ ሀገር የመመለስ ስራ መጀመሩም ይታወሳል። በዚሁ መሰረት በጅዳ ሹመሲ የህገወጥ ስደተኞች ማቆያ ውስጥ የነበሩ የመጀመሪያዎቹ 296 ኢትዮጵያውያን ወንድ ስደተኞች ዛሬ ማክሰኞ ጥር 18 ቀን 2013 ዓመተ ምህረት ወደ ኢትዮጵያ ለመመለስ ቅድመ ዝግጅቶችን ተጠናቀዋል። የዜጎች የመመለስ ስራ መንግስት ከሳውዲ ወገን ጋር ባደረገው ስምምነትና በተቀመጡ አጣጫዎች መሰረት ተጠናክሮ የሚቀጥል ይሆናል። በዚህም በየሳምንቱ 1000 ተመላሾች ወደ አገር የሚገቡ ሲሆን ወደፊትም በመንግስት በኩል የሚሰጡ አጣጫዎች መሰረት የተመላሾች ቁጥርም ይጨምራል ተብሎ ይገመታል። ኢትዮጵያ ኤምባሲ በሪያድ። ይህ ዜና እንግዲህ ሁላችሁም እንዳዳመጣችሁት እኔ በጣም ደስ ስላሰኘኝና በጣም ደስ ስለተሰኘውበት ነው ወደናንተ ይጀላችሁ የመጣሁት። ከመጀመሪያው ጀምሮ ማብራሪያ ሰጠው መጀመሪያ ላይ ያለበኩላችሁን አይታችሁት ከሆነ ያን እዛ ጋር የተነበበላችሁ ማስተዋቂያ ወደ አገር ለመመለስ በያነበኩላችሁ አንድ ደስ የሚል ነገር አለው። ምንድነው? ህጋዊ ያልሆኑና እስር ቤት ውስጥ የሚገኙ እንዲሁም ደግሞ ህጋዊ ሆነው ልጆቻቸው ህጋዊ ያልሆኑላቸው ያለ ህግ በህገወጥ መልኩ መንግስት ያቀ ወልደው ይኖሩ እነሱን ሰዎች አስቀድሞ ወደ ኢትዮጵያ ለማስገባት ጥረት መደረጉ እጅጉን በጣም ደስ የሚል ነገር መሆኑን የእውነት ያድርገው ይያልኩኝ። በጣም በደስታ ነው ይሄንን ነገር ሳነብላችሁ እጅግ በጣም ተደስቼበታለሁ። እናንተም እንደምትደሰቱበት እናምናለን። እኛ ምን ፈልገው እንደዚህ ፍትህና ፍትህ ነው ማለት ነው ደስ የሚል ማብራሪያ ስለሆነ ዛሬ ይሄን ማረጃ እየሰማጣ ማለት ነው። በመቀጠል ምንድነው ደስ ያለኝና በጣም የተዝናናውበት ውስጤ እርክት ያለበት ነገር ምንድነው? በስንጠብቀው የነበረ ተስፋ እንግዲህ ያን ያክል በቂና አስደሳች ነው ብዬ ባለለም ለነገር ግን እስከዛሬ ባየነውና ስንሰማውና በነበረው ቆይታ የዛሬ ሰማነው መረጃ ትንሽ ፍታዊ የተሟላበትን ስለመሰለኝ ነው ዛሬ ይጀላችሁ የመጣሁት ማለት ነው። መቀጠል ላይ ምን ይላል መሰላችሁ 296 ሰዎች ሊበሩ እንደተዘጋጁ ነው እንግዲህ ለማክሰኞ ማለትም ለጥር 18 ቀን 2013 በጣም ደስ ብሎኛል። በመቀጠል ደግሞ በሳምንት 1000 ለማብረር ማዘጋጀት ብሎ ማለት እጅግ በጣም ደስ የሚያሰኝ ነው። ሁላችንም ደስ የምንሰኝበት ነገር ነው። ቢሆንም ግን አሁንም በቂ አይደለም መልካችን እንደሚሆን ተስፋ አድርጋለሁ። ያ ማለት በሳምንት 1000 ሰው በረረ ብሎ ማለት ቢያንስ በ8 ወር 9 ወር ይፈጃል ብሎ ማለት ነው። ቢያንስ ከ20000 እስከ 40000 የሚገመት በጣም ትንሹ ፓርት 20000 ነው። ከፍተኛ እስከ 40000 እስረኞች ይገመታሉ።
ይሄ እስረኛ እስከ 40 ሺ በስንቶር ይሳፈራል በትሉ በሳምንት 1 ሺ ከበረረ በ8 ወር 36 ሺ ይበራል ማለት ነው። ቢያንስ በ9 ወር ነው 40 ሺ ሊበር የሚችለው ማለት ነው። እስከዛሬ 9 ወር ድረስ የታሰሩት እስረኞች ብቻ በመስተናገድ ይቆያሉ ማለት ነው። በሳምንት 1 ሺ ሰው በረረ ብሎ ማለት ነው። ለነገር ግን አንድ ተስፋ አለ ደግሞ ወደመጨረሻ ላይ የተጻፈልን ከመንግስታችን ጋር በመወያየት ወደፊት የማፋጠን ስራና የመጨመር ስራ እናደርጋለን የሚለው ተስፋ ትንሽ ልባችንን ማስደስቶታል። ይሄን ተስፋ እንጠብቃለን ወደፊትም የምንጠብቀው ጉዳይ ይሆናል ብዬ አስባለሁ። ለምንድነው? ምክንያቱም 9 ወር ስንስ 9 ወር የሚያቆይ ከሆነ ይሄ በረራ የታሰረው እስረኛ 9 ወር የሚቆይ ከሆነ ሳውዲ አረቢያ በረራ ከተጀመረ ነገ ዛሬ 1000 ሰው ቢበር ነገ 200 400 ሰው እስረኛ ታስገባለች ያለምንም ጥርጥር ማለት ነው። ስለዚህ አሁንም ይሄ በረራ በቅርቡ እንዲጠናቀቅልን የሁላችንም ድምጽ ይሆናል። መንግስታችንም ደግሞ ይሄን ነገር በቅርቡ አስተካክሎ የቆዩ እስረኞችን በተለይ እንደሚያሳፍርልን ተስፋ እናደርጋለን። እኔ እጅግ በጣም ደስ ብሎኛል። አንድም ቀን ደስ የሚል ነገር አንብቤ ማላቅም ነበር። ይሄ ነገር እኔም በጣም አስደስቶኛል። በዚህ መካከል ምናልባት ህጋዊ ሆናችሁና በተለያየ የጠለብ ቦታ ምናምን ያላችሁ ሰዎች ምናልባት ሊከፋችሁ አይገባም ቀድሚያ እስረኛ ስለመሰጠቱ ሁላችንም ልንደሰትበትና በጣም ልንቦርክበት የምንችለው ነገር ነው። እጅግ በጣም ደስ ይላል። አሁንም ግን ለኤምባሲው መልእክት አለ። ኤምባሲው አሁንም ነገም ወደፊትም የተሻለ ነገር ለመስራት ሞክሩ። በተለይ በተለያዩ ከተማዎች አንዳንድ የምንሰማቸው የውስጥ ተላላኪ ሰዎች አላስፈላጊ ነገሮች አሉ። በውስጥ እየገቡ ቪዛ ያላችሁ ማለትም ፓስፖርት ያላችሁ ቅድሚያ እንድትበሩ ምናምን እየተባለ አንዳንድ አላስፈላጊ ነገሮች በሃይላንድ ሁሉ እየተመቱ የተመለሱ አምባሳደር ቢጤዎች አሉና ተላላኪዎች እነሱን ተላላኪዎቻችሁን እባካችሁን ስርዓት አስይዙልን። በአግባቡ ህገ መንግስቱ በሚፈቅደው መሰረት በዋጣችሁት ህግ መሰረት እንዳገለግሉ ምክራችሁን ለግሱልን። ምክንያቱም አንዳንድ አላስፈላጊ ነገሮች ብር ለመቀበልም የሚባል ነገር ሰምተናል እና ይሄን ነገር ባካችሁ ሁሉም ሰው በተቻለው አቅም ዝግነት በተሟላበት መልኩ በረራው ይካሄድልን መስተንግዶ ይስፋፋልን እንላለን። ከወዲሁ የህዝብ ድምጽን ወክለን ነው ምንናገረው። ሁላችንም ደስ ብሎናል። የደስታውን ምንጭ ዘላቂ ያድርግልን። በዚሁ እንደዚሁ ይያል ሰላማችንን እየተመኘን ወደፊትም አብረን የምንቆይ ይሆናል። ወደፊትም መልካም ዜና ያሰማን። ሁላችንም በእያለንበት መልካም ቆይታን ተመኘው። ያረብ ሀገር ልጅ የአረብ ሀገር ልጆች የኢትዮጵያ ብራሃኖች ናችሁ። በያላችሁበት ሰላምና ጤናችሁን ያብዛልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ያላ ጥበቃ ይለያችሁ።